ሁላችሁም ማለት ነው በእድሜ ይሁን በጸጋ ይሁን በቅባት ይሁን በጌታ ቤት ቢሆን እንኳን ማለት ነው ልጅ ቢሆን የምችለው እኔ እንደሆንኩ ያው ልጅ ነኝ አቃለሁ ግን የምሰማኝ ስሜት አለ የምሰማኝ ስሜት ምንድነው አንድ መሆን አለብን ለበርካታ ሰዎች በኢትዮጵያና ከኢትዮጵያ ውጪ ያሉ ሰዎች ሁሉ እንዲገኙ በእኛ ቸርች ከኢትዮጵያ ውጪ የሚያገለግሉ በ21 አጥቢያዎች ያሉ ሰዎችም እንዲገኙ ከኛ ቸርች ውጪ በአሜሪካ በካናዳ በኢሮፕ በአውስትራሊያ የነበሩ ሰዎች እዚህ ቦታ እንዲገኙ ጥሪ አድርጌያለሁና በዚህ በጥሪ ሆይ መሰረት በርካታ ሰዎች ከውጪ መጥቷል እነዚህ የመጡ ሰዎች የኛ ቸርች ሰዎች ብቻ አይደሉም በተለይ ቸርች የሚያገለግሉ ሰዎች ሁሉ እንዲገኙ በየጠረጨ ማና ሁሉም ኦሎሞስት ግማሹ የገባ ነው ግማሹ ገብቷል በዛ ቦታ ላይ እስከዛ ሄጀ ጠይቃለሁ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ ጭምር እንደሚገኝና ይሄን ብቻ አይደለም አንድነታችን የጴንጤዎች ብቻ አይደለም ሆን ያለ በየሰላሰብኩም ማለት ነው ሙስሊሞችን አግኝቻለሁ ካቶሊክ አግኝቻለሁ ኦርቶዶክስ አግኝቻለሁ አሁን ሰሞኑ ማለት ነው የኢትዮጵያ ዋና ሀጂ እንዳጋጣሚ ወደ ዱባይ ሄዶ ነው ሰሞኑ ያው ይመጣሉ እና ሁሉ አንድ ላይ እንዲገኝ ተብሎ አንድ በክርስትና ሁለት በፖለቲካ ሶስት በሰላም ጉዳይ አንድ ላይ እንድንጸልይ አንድነት እንዲሆን ፍቅር እንዲሆን አንዱ ካንዱ ጋር ንፍስ ግድያ እዛ እንትና ተብሎ ማለት ነው ሰሜን ደቡብ ምስራቅ ምዕራብ ሁሉም ቦታ ላይ እንዲህ ሀገርን ስናስም እንደ ጌታ ሰው ስናስም ማለት ነው አሁን ያለው ጉዳይ ጥሩ አይደለም ከውጭ የመጣ ጦርኛን አይጎዳንም የጉዝት ነው የጎዳ ያለው ስለዚህ አሁን ምን ያለበት ማለት ነው የጉዝቱ እኛ የምናጠፋው ተብሎ ለዚህ ፓርፌዝ ነው ቅዳሜና እሁድ የነበረው ኮንፈረንስ የታወጀው ጌታ እግዚአብሔር ማለት ነው አቅምና ጉልበት ሆኖ እኛ ባላሰብነው መንገድ ማለት ነው ትላንትና በነበረው በአዲስ አበባ በፓናማ ላይ ሁላችን ተገኝተን ነበርና የኢትዮጵያ ወንጌላዊ ቤተክርስቲያናት መካነ ኢየሱስ ቃለ ሕይወት ቪዥነሪ ጴንጤቆስጣል እንደዚህ ሁሉም ማለት ነው አንድ ላይ ሆነ ትላንትና በነበረው ጊዜ ውስጥ ማለት ነው ከዚህ በኋላ ልዩነት ቀረ ተብሎ ማለት ነው ወደ አንድነት መተናል ለጌታ ስብራን ብሰንደ ሃሌሉያ ይሄ አንድነት ለብዙ አመታት ብቻ አይደለም ተደርጎ የማይታወቅ ነገር ነው አሁን ትልቁ እንደው ለኔ እንደኔ ማለት ነው ስጋት የነበረን ጉዳይ ምንድን ነው የተከፋፈለ ነገር ለጀነሬሽን አስቀምጠን ማለፍ ነው የከበደን የተከፋፈለ ነገር ነበርና እስከ ዛሬ ያልተነካው ፓርት ትላንትና ሁለት ነገር የመጀመሪያው ማለት ነው ተደርጎ የማይታወቅ ነገር አምልኮ አድርገን በማናቀው ቦታ ላይ አምልኮ ተደረገ ተሰበከ ሁለተኛ ነገር ማለት ነው በቁጥር ከ2500 በላይ የሆኑ ፓስተሮች አፖስትሎች ቄሶች እና ነቢያቶች አንድ ላይ ሆነን ማለት ነው ያመለከንበት ብቻኛ ቀን ቢሆን ትላንትና ነበረ ሁለተኛ ነገር ማለት ነው በተለይ ድርጅት በተለይ ነገር ሲንገጥኝ ነበርን ሰዎች ሁላችን ማለት ነው ይሄ ሁሉ ጉዳይ ሁሉ ቀርቶ ማለት ነው አሁን እንደምታቆ ማለት ነው ኦርቶዶክስ ባል አንድ ነው ሙስሊም ሲባል እስላሞችም አንድ ናቸው ጴንጤው ግን ሲባል ግን ማለት ነው ቁጥሩም አይታወቅም ብዛቱም አይታወቅም እንደመልካችን በጣም ብዙ ነበር ትላንትና ይሄ ራሱ የቻለ አንድ ቀንበር አንድ መርገም ተሰበረና ከዛሬ ቀን ጀምሮ ተብሎ ማለት ነው ከዚህ በኋላ በኢትዮጵያ ውስጥ ያለው ክርስትና በጴንጤቆስጣልም አይደለም በቪዥነሪም አይደለም በቃልወትም አይደለም በመካነ ኢየሱስም አይደለም በወንግላዊት አብያተ ክርስቲያናት አይደለም ሁሉ ቀርቶ ማለት ነው ሁላችን ተስማምተን አንድ ስም ሰጥተን አይመጣ ነው እስቲ አሜን እስቲ አሜን እስካሁን ታን እስካሁን የምታውቁ ስም ቀረ ስሙ ጭምሮ ነው የቀራ ስሙ ቀርቶ አዲስ ስም ስለዚህ መሆን እንዳለበት እዛ ቦታ ላይ አባቶች አንድ ላይ ነበርና በሐሳብ አንድነት ያሰብነው አንድ ጉዳይ ነበር በቃ አሁን ሁላችን አንድ ከሆነን በእንትና ቤት ሳይሆን አምልኮ መደረግ ያለበት ቀጣይ ሳምንት ማለት በሚሊኒየም አዳራሽ መደረግ እንዳለበት ትላንትና ተወሰነ እዛ ቦታ ላይ ሲሆን ግን ማለት ነው ደስታው አልቻልኩም ግን በአንድ በኩል ማለት ነው ቅዳሜና እሁድ አምልኮ እንደምናደርግ በተለይ ሶሻል ሚዲያ ላይ ማለት ነው ማስቀ ሰርቼ ነበረ በተለይ ሶሻል ሚዲያ በእኛ ቲቪ ብቻ ቢሆን የእኛ ቲቪ እኔ እንደሰራው እኔ መቀየር ይችላለሁ አሁን ግን ተሰርቶ የነበረው ማለት ነው በተለይ ሶሻል ሚዲያ ነው አሁን በከተማ ላይ ቢታዩ ማለት ነው
ልዩ ማስጠቃ ተለጥፏል ቢልቦርድ ተለጥፏል ሁኔታዎች ሁሉ አለና በጣም በከባድ ያለው ማስጠቃ ተሰርቶ ነበር ይሄን ብቻ አይደለም በፋና በኢቫንጀሊካል በኢቢኤስ ባለው በሁሉ ተሰርቶ ነው ያለው እናንተ እዚህ ቦታ ተጠምጣችሁ ሰዎች ነው እየሰማችሁ ያላችሁ እንጂ ደግሞ ሌሎች ሁሉ በራሳቸው መንገድ ሁሉ ሰምተው ነው ያለው እኔ እንደኔ ማለት ነው አሁንም ማለት ነው ካለው ከአንድነት ሐሳብ ለመውጣት የቅዳሜን ትቼ እሑድ ለማመልክ በማሰብ ደረጃ አስቤያለሁና ከሰው ጋር እዛ ስላወራም ማለት ነው አሁን ግን በአንድ በኩል ያለው ችግር ምንድን ነው እነዚህ በተለይ ሶሻል ሚዲያ ላይ ተሰርቶ ያለው ማስታወቂያ ቅዳሜ ቀን የመጣ ሰው ምን ይሆናል ተብሎ ታስቧል ለዚህ ፋይናል የሆነ ጉዳይ ማለት ነው ነገ አሁን ከነበሩ ሰዎች ጋር ነገ አውርተን ነገ ማለትም ሰኞ ቀን ያለው ጉዳይ ማለት ነው በእኛ ቲቪ አሳውቃለሁ ማይቢ ይመስለኛል አይ በቅዳሜ አንተ ቀጥል የሚሉ ከሆነ ነገ በሚደረገው ስብሰባ ላይ ይሄ ጉዳይ ይሁን እንግዲህ ከተባለ ቅዳሜና እሁድ አገለግላለሁ አይ አንድነት እንግዲህ ይሁን እንደተባለ አንድ ላይ እሁድ ከተባለ ማለት ነው ማይቢ ቅዳሜ ያለው ጉዳይ ሊቀድም ስለሚችል ማለት ነው ነገ ማታ አካባቢ በእኛ ቲቪ ያለው ጉዳይ ማስታወቂያ እናሳውቃለን ከምንም በላይ የኛ ትልቁ ዓላማ ዋና ኮንፈረንሱ አይደለም የአንድነት ጉዳይ ነውና ሲከት ዓላማዬ ገና ኮንፈረንሱ ሳይደርስ ማለት ነው ስለተሳካልኝ ጌታ የተባረከ ይሁን ሃሌሉያ ይሄ ጉዳይ ስላለ ማለት ነው እንዳጋጣሚ ማለት ነው እዛ ቦታ ላይ የሚደረገው አምልኮ ቢቀር ማለት ነው ቅዳሜና እሁድ ጧት እዚህ ቦታ አገለግላለሁ እሁድ ከሰዓት አንድ ላይ እሁድ ከሰዓት ሁላችን በአዲስ አበባ ምንም አዳራሽ እዛ ቦታ እናገለግላለን ሰዎችን ስለጠራው ማለት ነው እንዳጋጣሚ አምልኮ እዛ ቦታ ባይደረግም የነገው ቅዳሜና እሁድ ጧት እዚህ ቦታ ማይቢ እናደርጋለን የቀረው ሐሳብ በጂሰስ ወንደርፉል ወይ በቲቪ ወይ በፌስቡክ በተለይ ሶሻል ሚዲያ ላይ ማወቅና መስማት ይቻላል ድንቁ ኢየሱስ ድንቅ ያደርጋል